ብዙ ጊዜ ቤት ውስጥ ስለምንሆን ማታማታ በቅራችን ሄዳለን ሰው የማይበዛበት መርከት ማለት ነው። ከዚህ ዛን ቀንም ወክልና አረጋጅታና ስቲፋኖስ ተርሰን ከስድስት ኪሎ በቅራችን የተመለስን ክርስቶስ ማርያም ጋር ጎን ለጎን አልተቃቀፍም ጎን ለጎን ነበር ምን ሄደው ማለት ነው። ከዛ አንቺ ተለያየ የሚል ድምፅ ሰማሁኝ። እሺ ወይ ከአንድ ቤት ነው ወጣ ነው ብለን ተለያየን ማለት ነው። ከዛ በኋላ ልክ እንደ ፍለን ስንሄድ አይ ቲንክ በጣም እንደዛ መናገር ያበሳጫቸው መሰለኝና እኛ መንገድ መብራቱ ልክ ተሰማረም ስንሻገር እነሱ መኪናቸውን አቁመው ተራራውን መጡ ማለት ነው። እና ሊማክሮይም ሊቆጡን የመሰለኝ እንጂ ሊመቱን አልመሰለኝም። ምክንያቱም የአብረውኝ ያሉ ታናናሾቼ ናቸው። ሶ ሲሰበሰቡ ምን ልታደርግ ነው ልክ ስለው መማታት ጀመረ ማለት ነው። በጣም በኃይል መማታት ጀመረ። ከዛ እኔንም መታኝ ታናናሾቼም ሲለምኑት ሁሉም መታት አንዳ ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? በኮሮና ቫይረስ ምክንያት በተጣለው የአስቸኳይ ጊዜ አዋጅ ምክንያት ይህን አዋጅ ለመተግበር በአዲስ አበባ ጎዳናዎች ላይ ያልተገቡ የጸጥታ ኃይሎች ድብደባ እየተካሄዱ እንደሆነ በተለያዩ አጋጣሚዎች ድምጾች እየወጡ ይገኛሉ። በፋሲካ በዓል አንዲት ግለሰብ የሆነባት በጣም አሳዛኝ በጸጥታ ኃይሎች የደረሰባት ከባድ ድብደባ የሞራልም ያካለም ጉዳት አድርሰውባት ስሜቷን ገልጻ ነበር። እሷ ጋር የነበረንን የስልክ ቆይታ የሆነባትን ነገር ሁሉ ከአንደበቷ እንታደምጡ ዘንድ እንጋብዛለን። የፋሲካለት ማታ ነበርና ብዙ ጊዜ ቤት ውስጥ ስለምንሆን ማታማታ በቅራችን ሄዳለን ሰው የማይበዛበት መርከት ማለት ነው። ከዚህ ዛን ቀንም ወክልና አረጋጅታና ስቲፋኖስ ተርሰን ከስድስት ኪሎ በቅራችን የተመለስን ክርስቶስ ማርያም ጋር ጎን ለጎን አልተቃቀፍም ጎን ለጎን ነበር ምን ሄደው ማለት ነው። ከዛ አንቺ ተለያየ የሚል ድምፅ ሰማሁኝ። እሺ ወይ ከአንድ ቤት ነው ወጣ ነው ብለን ተለያየን ማለት ነው። ከዛ በኋላ ልክ እንደ ፍለን ስንሄድ አይ ቲንክ በጣም እንደዛ መናገር ያበሳጫቸው መሰለኝና እኛ መንገድ መብራቱ ልክ ተሰማረም ስንሻገር እነሱ መኪናቸውን አቁመው ተራራውን መጡ ማለት ነው። እና ሊማክሮይም ሊቆጡን የመሰለኝ እንጂ ሊመቱን አልመሰለኝም። ምክንያቱም የአብረውኝ ያሉ ታናናሾቼ ናቸው። ሶ ሲሰበሰቡ ምን ልታደርግ ነው ልክ ስለው መማታት ጀመረ ማለት ነው። በጣም በኃይል መማታት ጀመረ። ከዛ እኔንም መታኝ ታናናሾቼም ሲለምኑት ሁሉም መታት አንዳ ጡቷን መታት ድጋሚ ግሯን መታት የሌለኛዋን እህቴን በጥፊ መታት በጣም መማታት ጀመሩ ማለት ነው። ከዛ በጣም ነው የለመንኳቸው በተፈጥሮ ይጠባሉት እና በጣም ነው የለመንኳቸው ማለት ነው። ምንም ሊሰሙም አልቻሉ መታው አሁንም ሂዱ ምናምን ብለው ሄዱ ማለት ነው። ልክ እንደዛ ሲሆን በጣም ነው የተናደድኩት። በጣም ልክ በጣም ከሚገባ በጣም ነበር የተናደድኩት። እና ግን በቃ መሄድ ስለነበረም ልክ ወደ ቤት እየሄድን ታርጋቸውን ለማየት ሞከርን። መኪናቸው የመከላከያ መኪና ነው፣ መከላከያ ሰራዊት ናቸው እና ታርጋ የለውም። ሁለቱም መኪና ታርጋ የለውም ነበር የነበረው። እና ስለዚህ በቃ አየናቸው። ዩኒፎርማቸውን በደንብ ለማየት ሞከርኩኝ፣ የመታኝን ሰው ለማየት ሞከርኩኝ። ከዛ ሄድን ማለት ነው በቃ ወደ ቤት። ቤት ስንገባ በጣም ነበር ያመመኝ። በጣም በቃ በጣም እስቲ ማመማት ሌሎ እህቶቼ ሁለቱ እሶ ግን በቃ ንዴት ማመም ምናምን ነበር። እዛ ኦላይ ዋንትድ ቱ ኖ ዋዝ ስምሪት አበቤት ነው ነው ከዚህ በፊት አዲስ አበባ ፖሊስ ሲሆን አይ ነው በመረጃም ስለማት አሁን ለምሳሌ አዲስ አበባ ስድስት ኪሎ አካባቢውን ነገር ቢፈጠር የስድስት ኪሎ ፖሊስ ጣቢያ ሄደሽ ፓትሮል ሲያደርግ የነበረው ማን እንደሆነ ይታወቃል። ሰዓቱ ይታወቃል፣ ሁሉ ነገር ይታወቃል ማለት ነው። ስለዚህ እነዚህ ስምሪት ጣቢያቸው የት ነው? ይህ ፈርስት ቲንግ ከትንሽ ረጋጋ ትዊት ነበር ያደረግኩት። የመከላከያ ሰራዊት ኤርትራ መከላከያ ሰራዊት ስምሪት ጣቢያ አሁን ላይ በስቴት ኦፍ ኤመርጀንሲ ምክንያት የወጣ ስምሪት ጣቢያ አለ ወይ ምታውቁ ካላችሁ እየጠየኩኝ እና ሰዎች እየመለሱልኝ ነበረ። አይ የለም እኔ ደግሞ ዲስፓችም ያለ ነበር የመሰለኝ ለዚህ ተብሎ የተቋቋመ ኃይል ኖሮ ከዛ የሚስተማሩ ነበር የመሰለኝ ስጠይቅ አየለም የሚል ምላሽ ተሰጠኝ ማለት ነው። ከዛ በናጋታው ስልኮችን መሞከር ጀመርኩኝ፣ ማውቃቸውን ሰዎች ጓደኞች ንትና ስካቀላችሁ። ከዛ ይህንን ኦቨርሲ የሚያደርግ ኮሚቴ ይቋቋማል ተብሏል። ከዛ የምክትል ሰብሳቢውን ስልክ ሰማን ላክልኝ። ከዛ ዘቅ ኦኬ ብዬ ደወልኩኝ ማለት ነው። አይ ኖ በጣም ፕሮሲጀሮች እንደሚኖሩ ይገባኛል። በቃ ለመቅረብ ቀጥታ ወዲያውን እንትን እንደማይል ማለት ነው። ልክ ስደውል ማልበል ስልኝ ሩት ባላለሁ ምናምን ብዬ እሺ ስ ጥቆማ ነበር። የምን ጥቆማ?
እርሱንትን ኩኒም የኒ ኮሚቴ ምንድነው? እርሱን ሜት ኮሚቴ ምንድነው? ዲቪኒም ተደናገጥኩ ማስጠይቃቸው እኔ ማየው የስቴት ኦፍ ኢመርጀንሲ እንት ነው ብሎ ልክ ሲናገሩ ስቆማ እኔ ማቀው ነገር የለም ሾርት ነበር አለ እሱ ፈልገሽ ይሁን ቁጥሩን እንደው በደም በማለጠኝ እሱ ጋር ደውያለሁ እዛ ልክ ሰው አለ ስለቆ ነው ዘቁጦ ላይ ማለት ነው ስልኩን ከዛ እንዴ ቢ ጋሪ እሺ ቢ አይ ቲንክ ዋና ሰብሳቢው ታገኛው ለጓደኛ ያገኘውና ስልካቸው ልክሳቸው ጋር ሲደውል ሾርት ነምበሩን ሰጡት ማለት ነው ሾርት ነምበርም እንዳለ በሚዲያ ላይ ነው ማለት እዛ ልክ ሾርት ነምበሩ በጣም ደጋግመን ሞከረን ይሄ ኢትዮጵያ ሹልክ ቅሬታ ማቅረብ የተባለው ላይ ማለት ነው የሚያነሳ የለም በጣም ይደወል ደወል ሞከረን የሚያነሳ የለም ማለት ነው so I was like ማለት so I don't know ፖሊሶች ጠይቅ ፖሊስ ወታደር ምንም ስልጣን የለውም መጠየቅ አይችልም ለኮሚቴው የሚያውቀው ነገር የለም ከዛ ለክ ሪፖርት ለማድረግ ደግሞ የተዘጋጁ ሾርት ነምበር አይሰራም so what I had to do was write about it ምክንያቱም ያለኝ ፕላትፎርም መጠቀም ስለምችል ማለት ለክ የገጠመኝ ነገር በኦነስትሊ how I felt about it ማለት ነው I don't know. አሁን like አቶ ተስፋዬም ጋር ስደውል I know like የሳቸው የያንዳንዱ ሰው ችግር በትልክ እንደማይፈቱ ይገባኝ ይችላል. እንደሱ ያክል እረዳለሁ ነገር ግን ተሳቸው ጋር ደግሞ ሲደውል I think so desperate for me. It's like a must at least to hear me out እና ወደ ሾርት ነምበር ተመላካቸው በፊት ከመጀመር ኦኬ what happened ነው መስማት. In any situation ቢሆን ግዴታ አለባቸው ቢያ but this is a humble honest ማለት system የለንም አይደል እሱ ነው አና የለለን ነገር so i don't know እሳቸው ቀጥታ እንደዚህ ነገር አይደርሳቸው መሰለኝ መድረስ ያለበት ከ ይሎ ተጠራቅሞ ኮሚቴው ያያዋል እንጂ እሳቸው ነው ያየው መሰለኝ ግን whatever the case i don't know i think it would have been kind enough እንትን ሰምተው መንገዱን ቢያሳይን ከኔ እሳቸው የተሻለ ሪሶርስም አላቸው አቅሙም ስላላቸው መሰለኝ ከዛ በኋላ ዋናው ሰብሳቢ ጋር ስንደውል እንትን ሰጡ ሾርት ነምበሩን በትክክል ሰጡ ደህና ነበር ጓደኛዬ ነበር የደወለላቸውና ከዛ እሱ ሾርት ነምበሩን ሳቸው ሰጡንና ከዛ በኋላ ሾርት ነምበሩ ጋር ደጋግመን ደወልን ማለት ከዛ ይዛ መጀመሪያም ጠየቁት ጥያቄ ወታደር ይሄ ፓንደሚክ የሚለውን ነገር ለማጥፋት ለምን እንዳስፈልግ አልገባኝም ምክንያቱም አገሪቷ ሎክዳውን ላይ ነበረችው አላስረስንም ተቀመጡ አዋጅ አልታወጀም ከቻላችሁ ቤት ተቀመጡ ነው የተባለ ነበር አይደል ሶ ልክ ቤት ተቀመጡ ግዴታ ባልሆነበት ሰዎች ፈቅደው ተገንዝበው ቤት መቀመጥ ይሄን ቤተሰብ ሌላ ሰው ያድናል ብለው በሚገነዘቡበት ሰዓት ወታደር ለምን እንዳስፈልግ አልገባኝም ኦነስትሊ ማለት የነበረው ከዛ ደግሞ እሺ ወታደር አስፈልገ ደግሞ ልክ ሲባል ሞር የሚሆነው ማስተማር ላይ ቢሆን አይ ቲንክ ደብን በተር በደም ጥሩ ሆናል ብዬ አስባለሁ እኔ ፐርሰናሊ ማለት ነው መናገር ሊሆን ይችላል ሰዎችን ሪማይንድ ማድረግ ሊሆን ይችላል ቢተዛዘሩ አይ ቲንክ መጠጥ ቤቶች ወይ መዝናኛ ቤቶች እየተዘጋ ነው የነበረውና እሱ አሁን ይገባኛል ግን ይሄ ምንም የሚባለው ደረጃ ላይ መደረስ ምንም ነገር ያለበት አይመስለኝም ኢቭን ከማላውቀው ሰው ጋር ተቃቅፌ ብሄድ እጅ ለእጅ ተያይዤ ብሄድ መጀመሪያ መሆን ያለበት ነገር እንትን ነው አይደል ተላቀቁ ከተላቀቁ በኋላ አልሰማም ካልኩኝ በወጣው ህግና ስርዓት መሰረት መከሰስ ነው ያለብኝ እንጂ መመታት ማንም ሰው የለበትም ምንም ህጉም አይፈቅድም ዛሬ እንትን አግኝቻቸው ነበረ የጠቅላይ አቃቢ ህጓን የፌደራል ፖሊስ ኮሚሽነሩን አግኝቻቸው ነበረ ሰው ከሳች ከነሱ ጋር ዋት ሀፕንድ ነግራቸው ነበር ያገኘኋቸው ጠይቀውኝ ማለት ነው እኔ በጣም ሶሻል ሚዲያ ፓወርፉል ነው የሚለውን ነገር አይቻሉ እነዚህ ሰዎች በምንም አጋጣሚ ልናገኝ አንችልም ነበረ እነሱም ያሉት ወታደሮች ለምን እንደወጡ አይታወቅም የፓስፖርት እያደረገ ያለ አዲስ አበባ ፖሊስ እና የፌደራል ፖሊስ ነው ሰዎቹን አግኝተን ማዘዣ እንትን ስለሌለ ኦልሬዲ ወጣላቸው ይሄ መስትምሪት ናም ስለሌለ ወታደሮቹን ማግኘት ወከንድ ያደረጉሽን ሰዎች ማግኘት ሊከብድ ይችላል ግን ዊል ትራይል ኦር ኦል ቤስት ብለዋል ማለት ነው አም ግድ ደህና ነኝ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወንናንት ያደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን